ጤና ስጥልን የተከበራችሁ ተመልካቾቻችን እንደምንላቸዋል ከናሁ ቴሌቪዥን ለዕለተ አርብ ህዳር 7 ቀን 2016 ዓም የያዝናቸውን ዜናዎች ወደ እናንተ የምናደርስበት ጊዜ አሁን ነው ከእሳቱ ዜናዎች ጋር ማርቆስ ጎዴ ቦነኝ አብራችን ቆዩ በቅድም የመንግስትና የኦሮሞ ነፃነት ሰራዊት ድርድር እንደቀጠለ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ መንግስት ኦነግ ሸኔ እያለ ከሚጠራውና ራሱን የኦሮሞ ነጻነት ሰራዊት የሚለው ታጣቂ ቡድን ጋር ሁለተኛ ዙር የሰላም ድርድር እየተካሄደ መሆኑን ለመጀመሪያ ጊዜ ይፋዊ ማረጋገጫ ሰጥቷል መንግስት ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ታጣቂ የሚያደርገው ድርድር እንደቀጠለ መሆኑን የውጭ ጉዳይ ሚኒስቴር በትናንትና ሁለት አስታውቋል ከመንግስት ጋር ለአመታት የትጥቅ ግጭት ውስጥ የሚገኘው ና የህዝብ ተወካዮች ምክር ቤት አሸባሪ ብሎ የፈረጀው ኦነግሸን የተባለው ታጣቂ ቡድን ከስድስት ወራት በፊት ከመንግስት ጋር በታንዛኒያ አድርጎት የነበረው የድርድር ጥረት ያለ ሁነኛ ስምምነት መጠናቀቁ ተገልጾ ቆይቷል የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ሳለም ስለ ጉዳዩ ዝርዝር ነገር ባይገልጹም የመንግስትና የቡድኑ ሁለተኛ ዙር ድርድር በታንዛኒያ እየቀጠለ መሆኑን ተናግረዋል አምባሳደር መለስ አለም የመጀመሪያው ዙር ከሸኔ ጋር የተደረገ ውይይት ነበር ሁለተኛ ዙር አሁንም ቀጥሏል እየተካሄደ ነው የሚገኘው ብለውጠል የታጣቂ ቡድኑ አዛዥ ማሮ ድሪባ ና ምክትላቸው ገመቹ አቦዬ በታንዛኒያ የሰላም ውይይት በመሳተፍ ላይ እንደሚገኙ ኦነግ አረጋግጧል ታጣቂ ቡድኑ በይፋዊ መግለጫ ድርድሩን በተመለከተ ምንም ሳይባል የቆየው ጃልመሮ ድሪባ ና ጃል ገመቹ አቦዬ ደህንነታቸው ተጠብቆ ወደ ድርድሩ ስፍራ እንዲደርሱ በማሰብ መሆኑን አሳውቋል የውጭ ጉዳይ ሚኒስቴር ቃል አቀባይ ስለ ንግግሩ ዝርዝር ነገር ከመናገር ግን ተቆጥበዋል በአማራ ክልል የጸጥታ ችግር የአባባሰው የምግብ እጥረት ለተማሪዎች ተወዳዳሪነት እንደሚያሰጋ ተገለጸ በአማራ ክልል ልዩ ልዩ አካባቢዎች ያጋጠመው የምግብ እጥረት በመማር ማስተማር ሂደቱ ላይ አሉታዊ ተጽዕኖ እንደፈጠረ የዞኖቹ አስተዳደሮች አስታውቀዋል ችግሩ በተለይ በክልሉ ምስራቃዊ ዞኖች በስፋት እንደሚስተዋል ዞኖቹ ገልጸዋል ወቅቱን ባልጠበቀ ዝናብ በተባይ በግሪሳ ወፍና በተስፋፋው የጸጥታ ችግር የተከሰተው የምግብ እጥረት አሁንም እንደተባባሰ ታውቋል ይህም ሰዎች አካባቢያቸውን ለቀው እንዲወጡ እያስገደደ እንደሆነ ና ተማሪዎችም በትምህርት ገበታቸው ላይ እንዳይገኙ ማድረጉ ተገልጿል የትምህርት ቤቶቹ ምገባም አነስተኛ ና ተማሪዎችን ለማቆየት እንደማይቻል ተመላክቷል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ ና የትምህርት ቢሮ ኃላፊ ዶክተር ሙልነሽ ደሴ ችግሩ መኖሩን አምነው ሰው ሰራሽ ና የተፈጥሮ አደጋዎች ያስከተሉት የምግብ እጥረት በቢሮው አቅም ብቻ እንደማይፈታ ጠቁመዋል ይሁንና የትምህርት ቤቶችን የተማሪዎች ምገባ በበጀት የሚደግፉ ወረዳዎችን ተሞክሮ ለማስፋት ይሰራልን ብለዋል የትምህርት ባለሙያዎቹ ደግሞ የክልሉ የጸጥታ እና የምግብ እጥረት በክልሉ ተማሪዎች ብቁ ተወዳዳሪነት ላይ ተጽዕኖ ሊያስከትል እንደሚችል ስጋታቸውን አጋርተውን የዓለም የምግብ ፕሮግራም ኢትዮጵያ ውስጥ አዲስ አሰራር ሊጀምር መሆኑን አስታወቀ የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም ፒ ኢትዮጵያ ውስጥ አቋርጦት የነበረውን የምግብ እድላ በተሻለ አሰራር ሊጀምር መሆኑን አስታውቋል እርዳታው እየተሰረቀ ከታለመለት ዓላማ ውጪ ይውላል በሚል ካለፈው ሰኔ አንስቶ ተቋርጦበት እየቆየው 3 ሚሊዮን 200 ተረጂ መድረስ የሚያስችል እርምጃ እንደሆነ ድርጅቱ አመላክቷል የኢትዮጵያ ምራግብሩን ለመጀመር የወሰነው ግልጽ በማስረጃ የተደገፈ ና በገለልተኛ አሰራር ላይ ያተኩረ የተሟላ ግምገማውን ካጠናቀቀ በኋላ መሆኑን ፒ ጨምሮ ገልጿል አዲሱ አካሄድ በስፋት የተሞከረ ና ጠንካራ የቁጥጥር አሰራር የታከለ ይሆናል ሲልም ድርጅቱ በትናንትና ሁለት ባወጣው ጋዜጣዊ መግለጫ አመላክቷል እርዳታው በእጅጉ የሚያስፈልጋቸው ወገኖችና የቤተሰቦቻቸውን አባላት ግልጽ በሆነ መመዘኛ ለመለየት ከአካባቢው ማህበረሰቦች ጋር በቅርበት መስራት ምግብ ከሚከማችባቸው መጋዘኖች እደላው ወደሚካሄድባቸው አካባቢዎች በሚጓጓዝበት ወቅት የተጠናከረ ክትትል እንደሚደረግም መግለጫው ይዘረዝራል በተጨማሪም የምግብ እርዳታው ከታለመለት አላማ ውጪ እንዳይውል ጥብቅ ቁጥጥር ና ውሎ በሚገኝበትም ወቅት በፍጥነት ሪፖርት ማቅረብ የሚያስችሉ ዘዴዎች ተግባራዊ እንደሚደረጉም መግለጫው አስረድቷል የተከበራችሁ ተመልካቾቻችን ከናሁ ቴሌቪዥን ለቀን መዝናቸው ዜናዎቻችን አሁን እንደቀጠሉ ነው አሁን ደግሞ ከባህር ማዶ ምንጮች ወደ ዝናቸው ዜናዎቻችን ተሸጋግርን በላይቤሪያ ፕሬዝዳንታዊ ምርጫ ጆርጅ ዊሃ መበለጣቸው ተነገረ በላይቤሪያ በተካሄደው ፕሬዝዳንታዊ ምርጫ በመጀመሪያው ውጤት መሰረት እጅግ በጣም ተቀራራቢ የሆነ ትንቅንቅ የድምጽ ቆጠራው አመላክቷል ከምራጮች ድምጽ ውስጥም ሩብ የሚጠጋው የተቆጠረ ሲሆን የተቃዋሚው እጩ ጆሴፍ ቦአካይ ከፕሬዚዳንት ጆርጅ ዊሃ በጥቂት ልዩነት እየመሩ መሆኑ ተዘግቧል ቦአካይ እስካሁን 57 በመቶ ድምጽ ሲኖራቸው ጆርጅ ዊሃ 493 በመቶ ድምጽ አግኝተዋል ሲል ምርጫ ኮሚሽኑ አስታውቋል በአንደኛው ዙር ሁለቱም ምጮች አንገት ለአንገት ትንቅንቅ ማድረጋቸው ይታወሳል የወቅቱ ፕሬዝዳንትና የእግር ኳስ ኮከቡ ጆርጅ ዊሃ ና በቀድሞ ምክትል ፕሬዝዳንት ጆሴፍ በዋካይ መካከል ያለው ፉክክር አሁንም ቀጥሏል ፕሬዚዳንት ዊሃ የመጀመሪያውን ዙር ምርጫ ለጥቂት ቢያሸንፉም ከ50 በመቶ በላይ ድምፅ ባለማግኘታቸው የሁለተኛው ዙር ምርጫ እንዲካሄድ ህጉ አስገድዷል በጥቅምት ወሬ የተካሄደው ምርጫ ድምጽ በማጭበርበር እና በአመፅ ክስ የቀረበበት ነበር የምርጫ ኮሚሽኑ ዘጠኝ የሚሆኑ ጊዜያዊ ሰራተኞቻቸው በድምፅ ስርቁት ወንጀል ተጠርጥረው መታሰራቸውን አስታውቋል የተባበሩት መንግስታት ድርጅት በተፎካካሪ ፓርቲዎቹ ደጋፊዎች መካከል ግጭት መፍጠሩን አስታውቋል በላይቤሪያ 2050ሺህ ሰዎችን የገደለው የእርስ በርስ ጦርነት ካበቃ በኋላ ይህ አራተኛው ፕሬዚዳንታዊ ምርጫ መሆኑን ተነግሯል በአፍሪካ የመጀመሪያዋ ሴት መሪ ለሆነችው ኤለን ጆንሰን ሰርሊፍ በምክትል ፕሬዝዳንትነት እያገለገዱት በዋካይ ጥሩ አፈጻጠም ካላቸው አራት እጩዎች የሶስቱን እውቅና ማግኘታቸውን ሮይተርስ የዜና ወኪል ዘግቧል በመጨረሻ ኳታር በጋዛ ለሶስት ቀናት ተኩስ እንዲቆም እያደራደረች መሆኑ ተገለጸ እስራኤል አርባ ሁለተኛ ቀኑን የያዘውን የጋዛ ጦርነት ለሶስት ቀናት ካቆመች ሐማስ 50 ንጹዋን ታጋቾችን ይለቃል መባሉንም ነው ሮይተርስ ምንጮቹን ጠቅሶ የዘገበው አሜሪካም እየተሳተፈችበት ያለው ድርድር እስራኤል ሴቶችንና ህፃናትን ፍልስጤማውያን ከእስር ቤቶች እንድትለቅ የሚጠይቅ ሀሳብ ማካትቱም ተገልጿል ሐማስ በመሠረታዊ የድርድር ነጥቦቹ ላይ መስማማቱ የተገለጸ ሲሆን በዝርዝር ነጥቦች ላይ መደራደሯን የቀጠለችው እስራኤል ስለ መስማማቷ ያለችው ነገር የለም ሚኒስ ሚኒስትር ቤናሚን ኔታንያሁ ባለፈው ሳምንት ከአሜሪካው ኤንቢሲ ቴሌቪዥን ጋር ባደረጉት ምልልስ ግን ታጋቾችን ለማስለቀቅ ከሐማስ ጋር ድርድር እየተደረገ መሆኑን ፍንጭ መስጠታቸው ይታወሳል ሐማስ 50 ታጋቾችን እንዲለቅ የሶስት ቀናት ተኩስ አቁም ይደረግ ስለሚለው የኳታር ና አሜሪካ መር ድርድር ግን ቴላቪቭ ዝምታን መርጣለች የሀገሪቱ መከላከያ ሚኒስትር ቤንጋንዚን ግን ሀገራቸው ታጋቾችን ለማስለቀቅ በጋዛ ጦርነትን እንድታቆም ጥያቄዎች ቢበዙም አላማችንን ሳናሳካ የሚቀሙመ ጦርነት የለም ሲሉ ተናግረዋል እስራኤላውያን የታጋች ቤተሰቦች በጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ አቅራቢያ በማምራት የሚያሰሙትን ተቃውሞ መቀጠላቸው ተገልጿል ከእስራኤልም ሆነ ከሐማስ ጋር የቀጥታ ግንኙነት ያላት ድሃ እስራኤል በቀን ለአራት ሰዓት በጋዛ ተውክስ ለማቆም ስትስማማ ከፍተኛ ሚና እንደነበራት የሚታወስ ነው የሐማስ ወታደራዊ ክንፍ አልቃሳም ብርጌድ ከቀናት በፊት እስራኤል ለአምስት ቀናት ተውክስ ካቆመች ሰባት አጋዦችን ለመልቀቅ ፈቃደኛ መሆኑን ለኳታር መግለጹ ይታወሳል እስራኤል ግን በሐማስ ላይ ጫናውን በማበርታት ታጋቾችን ለማስለቀቅ ጥረት ማድረግን የመረጠች ይመስላል ነው የተባለው የተከበራችሁ ተመልካቾቻችን ከናው ቴሌቪዥን ለቀንበዝናቸው ዜናዎቻችን በዚሁ አበቁ ከሳቱ ዜናዎች ጋር ማርቆስ ወደቦ ከመላዊ ስቱዲዮ ና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን በዝርዝር ዜናዎቻችን ምሽት ሁለት ሰዓት እንዲሁም በድጋሚ ምሽት አራት ሰዓት ላይ የምንገናኝ ሆናል ከምቅን